ክርስቶስ ተንሳ ሙታን በአብዪ ኃይሎ ሥልጣን አሰሮ ለሰይጣን አጋአዞ ለአዳም ሰላም እሚእዝየሰ ኮነ ፍስሃ ወሰላም ሞት አድርጎ በታላቅ እና ግርማ የተነሳ ሰይጣንን ያሰረ የሰው ልጆችን አዳምን ነጻ ያወጣ ሰላምንና ፍቅሩን ጸጋውን የሰጠን የሁላችንም ማምላክ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን ዛሬም በምድራችን ላይ ያለውን መከራውን ቸነፈሩ ወረርሽኙን አርቆ ሰላምና ጸጋ በረከቱን ለዓለማችን ለሀገራችን ለኢትዮጵያ ለእኛም ለሁላችን እንዲያድልን የእሱ ቅዱስ ፍቃድ ይሁንልን ባላችሁበት ሁሉ የሉል እግዚአብሔር ሰላም ይድረሳችሁ ዛሬ ዕለተ ሐሙስ ነው ይህቺ ከትንሣኤ በኋላ ያለችው ሐሙስ የራሷ ስያሜ አላት በኦርቶዶክስ ተዋህዶ ቅድስት ቤተ ክርስቲያናችን ስያሜ የአዳም ሐሙስ ተብላ ትጠራለች እች ቀን የአዳም ሐሙስ ናት እች ቀን የሔዋን ሐሙስ ናት እች ቀን የሁላችን ሐሙስ ናት ለምንድን ነው የአዳም ሐሙስ ተብላ የተጠራችው ለምን የሔዋን ሐሙስ ተብላ ትጠራለች የሚለውን ይሄንን በዛሬ ውለት እንመለከታለን ለነቢያት ለሐዋርያት ሚስጥሩን የገለጸ አምላክ ለእኛም እንዲገልጽልን የእሱ ቅዱስ ፍቃድ ይሆንልን እንግዲህ ዛሬ ክርስቶስ ከተነሳ አምስተኛው ቀን ላይ ደርሰናል ይሄ ቀን ለፍጥረትም አምስተኛ ነው ለኢየሱስ ክርስቶስ ትንሣኤም አምስተኛ ቀን ነው ለፍጥረት አምስተኛ ነው ቀን ማለት በኦሪዘ ፍጥረት ምዕራፍ አንድ ላይ ፍጥረታስን ስትመለከቱ ዝርዝር አንድ ቀን ሁለት ቀን ሶስት ቀን አራት ቀን አምስት ቀን የሚለው አምስተኛው ቀን እለተ ሐሙስ ናት አምስት ማለት ነው ሐሙስ ማለት ሐምስ አምስት ማለት ነው በዚች ለት እግዚአብሔር የፈጠረው ፍጥረት አለ እንደገና በዚች ቀን ዛሬ ከትንሣኤ በኋላ የአዳም ሐሙስ ብለን እንጠራታለን ለምን የአዳም ሐሙስ ትባላለች ምንድን ነው ሚስጥሩ ስንል የአዳም ሐሙስ የተባለችበት ሁሉን የሚገዛ የሁሉ ባለቤት ሀያሉ አምላካችን የሰራዊት ጌታ እግዚአብሔር ከፍጥረታት ሁሉ አልቆና አክብሮ ከእንስሳት ለይቶ በደማዊት ነፍስ ሳይሆን በነባቢት ነፍስ እንድንመራ አድርጎ ሕያው ነፍስን በውስጣችን አድርጎ ፈጠረን አዳምን ከምድር አፈራበጀው በጀው እንደዚሁ እንደዙ ከጎኑ ፈጠራት ብለን የህይወት ስትንፋስ ባፍንጫቸው ፋልባቸው ይህ ሁልጊዜ ያለ ታሪካችን ነው አዳምና ሔዋን እግዚአብሔር በፈጠረላቸው ገነት ውስጥ ለዘላለም እንዲኖሩ አድርጎ በመንግስተ ሰማያት ደግሞ እንዲኖሩ አድርጎ የፈጠራቸው አምላክ ህግና ስርዓትን ሰጥቷቸዋል ህግና ስርዓቱ ሁሉን ብሉ ካላቸው በኋላ ከገነት መካከል ግን አንዲት ንዛፍ አትብሉ ብሏቸዋል ለምን እችን ዛፍ አትብሉ አላቸው ህግ ነው ያለ ህግ አልተዋቸውምና ዛፊቷ በራሷ ሞት ኖሯት አይደለም ራሷ ብዙ ጊዜ ጸበለስ ሲባል ያቺ ዘፍ በራሷ ሞት ሆነ አይደለም ህግ ነው ትእዛዝ ነው ትልቁ ነገር ትእዛዝን የማፍረስና ትእዛዝን የመጠበቅ ጉዳይ ነው ትእዛዙን የሚጠብቁ ይጸድቃሉ ትእዛዙን የሚያፈርሱ ይቆነናሉ አዳምና ይዋን ሰባት ዓመት በገነት ከኖሩ በኋላ ከሰባት ዓመት በኋላ በምክረ ሰይጣን ተታለው ሰባት ዓመት ሙሉ እነሱን ለመጣል ሲደክም የነበረ ሰይጣን በእባብ ተሰውሮ ሄደ ይላል ዘፍጥረት ምራት 3 ቁጥር አንድ ላይ ከምድር አራዊት ሁሉ እባብ ተንኮለኛ ነበር ይላል እባብ ቀድሞ እንደ ግመል ነበረ ከበዛ በኋላ ነው ሲረገም ነው በምድር ላይ ተሳብ ተብሎ የተረገመ ፍጥረት የሆነው የዛን ጊዜ ሰይጣን ከጣላቸው በኋላ አዳምና ሔዋን እውነት መስሏቸው አምላክ የሚሆኑ መስሏቸው የአምላካቸውን ትእዛዝ ሽረው የብርሃን ልብሳቸው ተገፈፈ የእግዚአብሔር ድምፅን ሲሰሙ ፈሩ በገነት እጽዋት መካከል ተሸሸጉ ገነትንም ለዘላለም እንሆ እማያገኟት መስሏቸው ተጨነቁ በዛ ሰዓት ከገነት ወጡ ሆኖም ግን ደግሞ አንድ ነገር አሰቡ እግዚአብሔር መሐሪ ነው ይቅርባይ ነው ለምን አንለምነውም ሱባኤ ገብተን ብለው አዳምና ሔዋን ሱባኤ ገቡ እቺ ሐሙስ ለምን የአዳም ሐሙስ እቺ ሐሙስ ለምን የሔዋን ሐሙስ ሆነች አዳምና ሔዋን ሱባኤ የገቡት ለአርባ ቀን ነበረ አሁንም አርባ ቀን ሲሞላ ገነት እንዲያስገባቸው ይቅር ብሎ ሲማጸኑት 3 አምስተኛውን ቀን ፈጽመው 3 ስድስተኛውን ቀን ሲጀምሩ ሰይጣን መጣ ምን ያህል ባላ ጋራ እንደሆነ ተመልከቱት 3 አምስት ቀን ሙሉ ደክመው ትንሽ ሲቀራቸው 3ሳስድስተኛው ቃል ላይ መጥቶ አዳምን አዳም ናውጣ እግዚአብሔር ላከኝ እንባህን አበሰ ስዋኤህን ሰማ አለው ማናሃንተ አለው የብርሃን መልክ ቅዱስ ገብርኤል ለኝ አለ አይ ቀድሜ የፍጡር ቃል ሰምቼ ተሳስቻለሁ የሳጥና ነው ሰምቼ ተሳስቻለሁ አሁንም የፍጡር ቃል ሰምቼ ከዚህ አልወጣም ራሱ አለቤቱ ፈጣሪ የመቶ ናውጣ ልጄ ይበለኝ እንጂ አልወጣም አልወጣም አለው ከዛ በኋላ እሺ እኔ ተልኬ ነው አለና ወደ ሔዋን ሄደ ሔዋንን ሄዶ ሰላም ላንችውን እግዚአብሔር ልመናችሁን ሰማ እንባችሁን አበሰ ሱባያችሁን ተቀበለ ውጡ ብሏል አዳምን ውጣ ብለው እምቢ እንዳት ማናንተ አንተ የብርሃን መልአክ ገብርኤል ነኝ ውይ አንተ እንዴት እቀራለሁ ብላ ሔዋን ወጣች ሔዋን ወታ ገብርኤል ነኝ ያለው የብርሃን መልአክ ነኝ ያለው ሰይጣን ነበረ ፊት ለፊት እየመራ ሔዋን እየተከተለች አዳም ደግሞ ከእሷ እንዳትለይ ህይወትና ተብሏልና እሱም ወጥቶ እሷን ተከትለው ከእግረ ገነት ከእግረ ደብር ደረሱ የዛን ጊዜ ከኋላቸው ዞረ አዳም ሔዋን ማነኝ አላቸው የብርሃን መልአክ ቅዱስ ገብርኤል ነኝ አላልክም አሉት አለሁም አለ ጌታችን በዮሐንስ ወንጌል ምዕራፍ 10 ላይ አቡሃ ለሐሰት ይለዋል ሰይጣንን ጠዋት የተናገረውን ማታም አይደግም የሐሰት አባት ይለዋል ከኋላቸው ዞሮ ማነኝ የብርሃን መልአክ ገብርኤል ነኝ አላልክ አይደለሁም አይደለሁም ጥንተ ጠላታችሁ ሳጥና የለኝ ብሎ ይኸው ዛሬም አገኘኋችሁ አትገቡም ገነት አለ ደነገጡ ወደቁ እዛ ሆነው ወድቀው እግዚአብሔር አልተዋቸውም አዋፍን ከገነት እየላከ ይመግባቸው ጀመር አዳም አዋፉ ከገነት መጥተው ሲመግቡት ፍሬውን አወቀው ይሄ ገነት ፍሬ አይደለም አለ የገነት ፍሬ ነው ስለዚህ ይህን የገነት ፍሬ አዋፉ ራሳቸው እኮ ከገነት የመጡ አዋፍ ናቸው ይታወቃሉ በስማቸው ያውቃቸዋል እነሱ ሲበሩ እሱም በእግሩ እየሮጠ እከተላለሁ ብሎ ሲሮጥ ሰይጣን እንደገና መጣና ሄ ጅጁ እንደገና ሮጦ ገነት ሊገባ ነው ብሎ ድንጋይ አንስቶ የአዳምን እግር ሰበረው አዳም ወደቀ ጌታችን በሉቃስ 1 10 ላይ ወንበዴዎች ስለደበደቡት ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ የተናገረው ታሪክ የአዳም ታሪክ ነው አዳምም በዚያ እንደወደቀ ደሙ እየፈሰሰ አእዋፍ ከገነት ያመጡለትን ፍሬ በእጁ እንደያዘ አለቀሰ ደማ ወደቀ በዛን ጊዜ አምላኬ ሆይ እባክ ስማኝ አድምጠኝ ብሎ እንደገና ከግሩ ከፈሰሰው ደም ከፍሬው ጋር አድርጎ አንድ ላይ ለእግዚአብሔር መስዋዕትን አቀረበለት ይላል አቤቱ ስማኝ አቤቱ አድምጠኝ እኔንም ሔዋንንም አድነን ወደ ቀደመ ክብራችን መልሰን አለ ደሙንም ከእጽዋቱ ፍሬ ጋር አዳም መስዋዕት አድርጎ አቀረበው የዛን ጊዜ እግዚአብሔር መጣ ለአዳም ቃል ኪዳን ገባለት ምን የሚል ቃል ኪዳን የገባለት ይሄ ባለፈውን ብያችኋለሁ በቅሌምንጦስ የተጻፈ በኢትዮጵያ ኦርቶዶክስ ተዋ ክርስቲያን የሚታወቅ በጥንት ክርስቲያኖች ዘንድ የሚታወቅ አንድ ነገር አለ እነ ቅዱስ ጳውሎስ የሚያውቁት ቅዱስ ጳውሎስ እንደውም በገላትያ ምራፍ አራት ቁጥር አራት ላይ ምን ብሎ ይገልጸዋል የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ይላል የዘመኑ ፍጻሜ ማለት እግዚአብሔር ለአዳም በዛ ሰዓት የነገረው አለ አንድ ዘመን አለ ያ ዘመን ምን የሚል ዘመን ነበረ አዳም አዳም አለም የሚድነው በአንተ ደም አይደለም ባንተ መስዋዕት አይደለም በሐሙስ እለት ወበመን ፈቃለ እለት ሞለት ከአምስት ቀን ተኩል በኋላ ተወልጄ መጥቼ እንሆ ድኬ አድጌ በቀራኒዎ ተሰቅዬ በደሜ እኔ ነኝ ብሎ እግዚአብሔር ለአዳም ቃል ገባለት በሐሙስ ዕለት ወበንፈቃለ ዕለት ያቺ አምስት ቀን የተባለች አምስት ቀን ተኩል የተባለች አምስት መቶ ናት ስለዚህ ዛሬ ሐሙስን ከትንሣኤ በኋላ ያለችውን የአዳም ሐሙስ የምንላት በሐሙስ ዕለት ወበንፈቃለ ዕለት እትወለድም ሁለተ ወለት ቀ ከአምስት ቀን ተኩል በኋላ አድን አለው የምትለውን ያችን ቃል ኪዳን ለማሰብ ነው ወገኖቼ ስለዚህ ችለት ለአዳም ትሰታለች የአዳም ብቻ ሳይሆን የሔዋንም እለት ናት ስለዚህም እግዚአብሔር ከልጅ ልጃችሁ ተውልጅ ያድናችኋሉ ብሎ በሰጣቸው ተስፋ ቃል መሰረት ከእመቤታችን ከቅዱስተ ቅዱሳን ድንግል ማርያም ምልተ ክብር ምልተ ውዳሴ መዝገበ ጸሎት አቁራሪ ተማዓት ከሆነችው ከሷ ተወልዶ እንሆ በቀዳኑ አደባባይ ስለኛ ስጋውን ሰጠ ስለኛ ደሙን አፈሰሰ አዳምም ዳነ እችለት የአዳም ሐሙስ ትባላለች የሔዋንም ሐሙስ ናት ከአምስት ቀን ተኩል በኋላ ትውልጅ ያድናችኋለሁ እኔና እናንተንስ መቼ ያድነን ወገኖቼ ከአምስት ቀን ተኩል በኋላ ከአምስት ዓመት በኋላ ምኑንም አናቀውም ብቻ እንደ አዳምና እንደ ሔዋን አቤቱ ማረን በለው አቤቱ ይቅርበለን በለው አቤቱ አቤቱ በቸርነትህ በለው አቤቱ በምረቱ ጎብኘን እንበለው ሁሉን ማድረግ የሚችል እግዚአብሔር ዛሬ ምረትና ድነቱን ያድርግልን ዳሩ የእግዚአብሔር ቃል የሚናገረው የመዳን ቀን ዛሬ ነው ይላልና ዛሬ ለኔና ለእናንተ የመዳን ቀናችን ነው ዛሬ ነው ድነታችን ልክ ነው ጉስቁልናችን የበዛ ነው ለቅሷችን የበዛ ነው በምድር ውስጥ ያለን ሁሉ ኑሮ ከመከራ ስጋ ከመከራ ነፍስ የተነሳ የጎሰቆለ ነው በዚህ ውስጥ የሚያስፈልገን መድኃኒት የተስፋው ቃል ኢየሱስ ክርስቶስ ነው እርሱ አዳምና ህዋንን እንዳልተዋቸው እኛም ልጆቹንንና አይተውንም አንተነህ አዳም አንቺነሽ ዋን በአሙስ ዕለት ወመንፈቃለ ዕለት እትወለድ ወለትተ አዳምን ብሎታል ከልጅልጅ ቶ ልጅ ያድንህ አለሁ ወገኖቼ እናንተን የሚያድን ቃል ኪዳን ነው ያቃል ለአዳም ብቻ አደለም ለሔዋን ብቻ አደለም ለአዳምና ለሔዋን ልጆች ለእኛ ሁሉ የሚሆን ይህ ቀን ልዩ ቀን ነው የተስፋ ቀን ነው የመዳን ቀን ነው የትንሣኤውን ብርሃን አሳይቶናል ኢየሱስ ክርስቶስ መዳን ቀን ደግሞ ዛሬ ናት ብለዋል ሪት ዛሬ ናት ብለዋል በዚህ ሰዓት እንዲሰማን በዚህ ሰዓት እንዲያደምጠን የቸርነቱንም ነገር እንዲያደርግልን የእሱ ቅዱስ ፍቃድ ይሁንልን እቺ ዕለት ሐሙስ ከትንሣኤ በኋላ ያለችዋ የአዳም ሐሙስ ተብላ ተሰይማለች አዳምን አድናህለው ብሎ ቃል የገባለት እንሆ ማስታወሻ ልዩ የእምነት ሚስጥር ያለበት እለት ነው እኔና እናንተንም ለአዳም ያሰማውን ድምፅ ያሰማን ያሰማችሁ በተለይ አቤቱ ማረን እያላችሁ የምትማጸኑትን እናንተን በቃሉ የጸናችሁትን እናንተን በምረቱ ይጎብኛችሁ አዳምና ሔዋን ሕይወታቸውን ሙሉ ዕድሜ ልካቸውን ሙሉ እያዘኑ እያለቀሱ ኖረዋል እግዚአብሔር ሆይ እነሆ አንተ በመረት ጎብኘን እያሉ እያነቡ ኖረዋል ሐዘናቸውም ለቅሷቸውም አባ ኤፍሬም ቅዱስ ኤፍሬም ኤፍሬም ሶርያዊ ኤፍሬም ለብሃዊ እንደሚነግረን በውዳሴ ማርያም የሰኞ ውዳሴ ማርያም ላይ ምንድን ነው የሚለው ህዙ ነወት ትኩዘ ልብ ይለዋል አዳምን ልቡ ያዘነ አዳምን ተክዘታድነው ዘንድ መጣህ ይለዋል ልቡ ያዘነ አዳም ልቡ ያዘነ ሄዋን? ያዘኑት ይሄ ቀርቶብን ብለው ደስታውን ወይም ደግሞ የዓለምን ነገር አይደለም ዛሬ ሰዎች የደስታ ነገር ቀረብን ብለው ያዝናሉ የዓለም ጫጫታ ቀረብን ብለው ያዝናሉ ዛሬ ኮሮና ቫይረስ ሲመጣ ብዙ ሰዎች ምን ቀረብን ብለው ነው የሚያዝኑት ምን ቀረብን ብለው ዳንኪራ ቀረብን ብለው አስረሽ ምቹ ቀረብን ብለው መቃም መቀምቀም ቀረብን ብለው ማጫስ መጫጫስ ቀረብን ብለው በሺሻ አለም ቤተ መቅደስ ሰውነታቸውን ሊያረግሱ ዛሬ ምን ነው በወጣን የሚሉ በርካታ ሰዎች ይኖራሉ ነገ የኛ አይደለችም ጊዜ አጭር ነው በዚህ መንፈስ በዚህ ቃል የምትሰሙኝም ሰዎች ካላችሁ እግዚአብሔር ዛሬ እኛን የሚያድንን ከእሱ ጋር ስኖር ነው በቃሉ ስንጸና ነው እስቲ ያስቡት በዚህ ሰሞን እንኳ ከትንሣኤው መብላት መጠጣት ሲጀምር የሰው ልጅ ከቃሉ አራቅም ከበረከቱ አራቅም ከዝማሬው አራቅም እንደገና ተመልሶ ወደ አስረሽ ውጭ ወጥቶ ባይወጣ በቤቱ አልገባበትም በዳንኪራው አልገባበትም በሩቅሰቱ አልገባበትም ስለዚህ ወገኖቼ ከምንጊዜም በላይ እግዚአብሔር የሚያስፈልገን ሰዓት ነው አዳምና ሔዋን ምን ቀረብን ብለው ነው ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ አጣን አስቀየም ነው ብለው ነው ሲያዝኑ ሲተክዙ የነበር ነው ዛሬ እኛም ስላስቀየም ነው እናዝናለን እንተክዛለን በምረት አይኑ ደግሞ ይመለከተንና አዳም አድንሃለሁ ሔዋን አድንሻለሁ ይላል ወንዶች ወይ የምትሰሙኝ የአዳም ልጆች አዳሞች ያድናችሁ እናቶቼ ሄቶቼ የሔዋን ልጆች ሔዋን ሰማ እናንተን ይስማችሁ ምረቱና ይቅርታው በሁላችን ይሁን አለምን ሁሉ ከመከራ ይሰውርልን አገራችን ኢትዮጵያን ተዋህዶ ሃይማኖታችንን አጎራባች አገሮቿን መላውን አለም ይጠብቅልን ቤተ ክርስቲያናችንንም ከመናፍቃንና ከካዲያን ይጠብቅልን የተዋሃዱ ልጆች ሆይ የሰማችሁትን አሰሙ ሸክሙ ይክበዳችሁ ዛሬ ብዙዎች በጨለማ ውስጥ ነው ያሉት ዛሬ ብዙዎች እነሆ ከእግዚአብሔር ርቀው ነው ያሉት ሌሎቹ ስንት ነገር ያደርጋሉ ለእምነታቸው እናንተ ምን እያደረጋችሁ እንደሆነም ራሳችሁን ገምቱ ይህንንም ቃል ቢያንስ ለአስር ሰው አሰሙ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ እመቤቴ አትለያችሁ እቺ ለታሙስ የአዳም ሙስ ተብላ ተጠርታለች የሔዋን ሙስ ተብላ ተጠርታለች አዳምን ያዳነ እግዚአብሔር እኔና እናንተንም ያድንን የመላይክ ጥበቃ አይለየን እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ለትንሣኤው ብርሃን ያደረሰን ለአመቱ ይደመረል